Ako kulu family ye marraja ye mikirna ye awtara maramadfekno. Lennante takami honu marrajawochin betena betemehrt benigdna betelayu ye mahabara gudawoch sallachu karbal. Apex accelerator be America mengist betelayu ye gzaatotoch ust anestenya nigri taqwamatin iyaseletene iyemekere ndiyum demo marrajawochin iyaqabele connection demo tisisirin iyadabere አነስተኛ የንግድ ተቋማት ከመንግስት ጋር እንዲነግዱ ልጥረት የሚያደርግ ድርጅት ነው ነፃ ነው ክፍያ የለው Apex Accelerator ባለሙያዎችን አዘጋጅቶ አንድ ባለሙያ ለአንድ ድርጅት ይመድብና ያ ባለሙያ እየተከታተለ የናንተን የድርጅት እድገት እያየ ከመንግስት ጋር እቃችሁን ወይም ደግሞ አገልግሎታችሁን እንድታቀርቡ በዛ መልኩ ደግሞ ገንዘብ ተመጣጣኝ ገንዘብ እንዲከፈላችሁ ኮንትራክት እንድታገኙ ያበረታታል ማለት ነው። Apex Accelerator አንድ ትልቅ የሚሰራው ስራ ድርጅታችሁ ለምሳሌ ወደ እናንተ ቀርቦ ዳታ ሲጠይቅ ያ ድርጅት ከመንግስት ጋር ለመነገድ በቂ ችሎታ ወይም ደግሞ በቂ አቅም አለው ወይ በቂ ዝግጅት አለው ወይ ያ ዝግጅት ደግሞ ያጠናቀቀው እስከምን ደረጃ ነው የሚለውን በክትትል ያይና ያንን ይመክራቸዋል ማለት ነው። አንድ ድርጅት ለምሳሌ ተቋቋመና ከመንግስት ጋር መነገድ ይፈልጋል። ያን ዝግጅቱን ለማወቅ ወደ Apex Accelerator ለምሳሌ ሜሪላንድ ወዳለ ይቀርባል። ሜሪላንድ ደግሞ ያንን ያዩና ቀጠሮ ይሰጣቸዋል። በነገራችን ላይ በአንድ ጊዜ ቶሎ ቀጠሮ አይሰጣችሁም፣ ጠብቃችሁ ነው የምታገኙት። ምናልባት አንድ ወር ወይም ከአንድ ወር በላይ ልትጠብቁ ትችላላችሁ፣ በጣም ተፈላጊ ስለሆነ። ከዛ በኋላ ይቀርቡና ድርጅቱ መመዝገብ ያለባቸውን ምዝገባዎች አሰ ቢዝነስ ሬጅስትሬሽን የሚባለው ማለት ነው ያያል። ያንን ካየ በኋላ ደግሞ ቢዝነስ ሰርቲፊኬሽን አላችሁ ወይ? ቢዝነስ ሰርቲፊኬሽኑ ከተሟላ በኋላ ደግሞ አስፈላጊውን ለውድድር ለምሳሌ ለቢዲንግ ሶሊሲቴሽን ይሉታል መንግስት ለሚያቀርበው የስራ እድል ወይም ደግሞ ያገልግሎት እቃ ኮንትራክት ለመፈረም ዝግጁ ናችሁ ወይ ብሎ ያንን አጣርቶ ያይና እናንተ ዝግጅት ካልጨረሳችሁ እስክትጨርሱ ድረስ ክትትል ያደርጋል። ያንን ለማድረግ በውጭ ብትሞክሩ የቢዝነስ አድቫይዘሮች ብዙ ነው የሚያስከፍሏችሁ። Apex ግን ነፃ ነው። የሚያገኙአችሁ በቨርቹዋል ነው። በዙም ያገኙአችኋል፣ በስልክ ይደውሉላችኋል። ቁጭ ብለው ደግሞ ኢሜይል ይልኩና በዛ መሰረት ዝግጅታችሁን አጠናቃችሁ እንድትቀርቡ ጥረት ያደርጋሉ ማለት ነው። Apex Accelerator በፊት የሚጠራበት ስሙ ፒታክ ነው። ፕሮኪውርመንት ቴክኒካል አሲስታንስ ካውንስል ወይም ደግሞ ኮሚቴ ይባላል። ይህንን አሟልታችሁ ከቀረባችሁ በኋላ ከመንግስት ጋር ንግድ ለመነገድ ዝግጁ ስትሆኑ Apex በእናንተ የእቃ አቅርቦት ወይም በአገልግሎት አቅርቦት መሰረት የትኛው የመንግስት ድርጅት ጋር ብትሄዱ እንደሚያዛልቃችሁ ካሏችሁ ብዙ አገልግሎቶች ወይም ብዙ እቃዎች ውስጥ የቱን እቃ ወይም የቱን አገልግሎት ለማንኛውም የመንግስት ድርጅት ጋር ብትለዋወጡ ወይም ንግድ ብታደርጉ እንደሚያዛልቃችሁ ይነግራችኋል። Apex Accelerator በጣም ጠቃሚ ናቸው። በነፃ ማግኘታችሁ እንደ SBDC እንደ ስኮር እንደ ሌሎችም እንደ ለነሱ ሁሉ ይጠቅማቸዋል ማለት ነው። ስለዚህ እናንተ በምትችሉት አቅም ሁሉ ከApex Accelerator ጋር ንግድ ማድረግ እንድትችሉ አበረታታችኋለሁ። ያለውን ኮሜንት አስቀምጥላችሁ። ዌብሳይታችንን akulkulufamily.com ይጎብኙ። በሶሻል ሚዲያም ከተሉን akulkulufamily